ያሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ የዶላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክንፎ ሳቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንደስ በተለያዩ አጋጣሚዎችና ክስተቶች ስካለንበት ቀንና ደቂቃ ድረስ ብዙዎቻችን እየደረሰ ባለው የመንገድ ላይ የትራፊክ አደጋም ከምንወዳቸው ከምንሳሳላቸው ቤተሰቦቻችንና ወገኖቻችን ሳንወድ ተገደን ተለያይተናል። ለአንዴና ለመጨረሻ ጊዜም ላናያቸው አሸልበዋል። በርካቶችም መስራት እየቻሉ መንቀሳቀሻ ሳጥቷቸው በሐዘን ሲቃሲቋቱ ይውላሉ። ታዲያ ግን አሁንም ቢሆን በቃኝ ከማይለው የትራፊክ አደጋም ራሳችንን ብሎም ቤተሰቦቻችንን ካለፈው በመማር አብዛኞቻችን አሽከርካሪም ሆነ እግረኞች በማስተዋል ስናሽከረክርና ስንንቀሳቀስ አይስተዋልም። በተለይም በክረምት ወራት በርካታ ክፍተቶች ይስተዋላሉ። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? የመንገድ ላይ የትራፊክ አደጋን በመጪው ክረምት ወራት እንዳይከሰት የሁሉም ባለድርሻ አካላት ኃላፊነት ነውና አደጋውን አስቀድሞ በመከላከል እያደረሰ ያለውን ጉዳት ለመቀነስ በከተማችን አዲስ አበባ ምን እየተሰራ እንደሚገኝና ይደረጉ ስለሚገቡ ቅድመ ጥንቃቄዎች አንዳንድ አካላትን አነጋግረን አንድ መሰናዶ አዘጋጅተናል። ተከታተሉን ዘንድ በአክብሮት ጋበዝን። የመንገድ ላይ የትራፊክ አደጋዎች ሁሌም በሚያደርሱት አደጋም አዲስ ናቸው። አደጋው ለሚደርስበት ቤተሰብ ደግሞም እጅጉን ዘግናኝ ነው። ትራፊክ አደጋው በጣም ከፍተኛ ሁኔታ የጎላ የመጣባቸው ሁኔታዎች አሉ። ይሄ በጣም አሳሳቢ ነው። በእውነት ምትክ የሌለውን የሰው ልጅ ህይወት ከመቅጠፍ ጀምሮ በንብረት ላይ በአካል ላይ እየደረሰ ያለው ጉዳት በጣም በከፍተኛ ደረጃ የሚታይ ነው እና ይህንን ለመቀነስ በጣም ሰፊ ስራዎች የሚጠይቅ ነው። ቀደም ሲሉት ከነበሩ አደጋዎች ላይ አሁን ስንመለከት ዘግናኝነቱም በአንድ አደጋ ላይ ተጨማሪ ሰዎች የሚሞቱበት በአንድ ሲመዘገብ አንድ የትራፊክ አደጋ ይባላል። የሟቾች ቁጥር ግን 3 ከዛ በላይ የሚደረሱ የትራፊክ አደጋዎች እንደ ምሳሌ ጉለሌ ክፍለ ከተማ እኛ ጋር ማቃቂ ቃሊቲ ክፍለ ከተማ በአንድ ሲኖትራክና ሚኒባስ እስከ 3 ሰው የሞተበት፣ ጉለሌ ክፍለ ከተማ እስከ 6 እና 5 ሰው የሞተበት ሁኔታዎች ነው ያሉትና በአንድ የትራፊክ አደጋ ተጎጂ ቁጥር እየጨመረ የመጣው ከሌላ ጊዜ። አደጋውም ስናየው ደግሞ በጣም በሰው ላይ የሚደርሰውን አደጋ በምናይበት ጊዜ አደጋው በተለይ እንደኛ ክፍለ ከተማ ሊሰቀጥጥ የሚችሉ የምትል አደጋ ናቸው። እንደ ማሳያነትም እንደ ከተማችን አዲስ አበባ በ2013 ዓ ም ሐምሌና ነሐሴ ወርን ስንመለከት ሞት 75፣ ከባድ የአካል ጉዳት 311፣ ቀላል የአካል ጉዳት 186፣ በንብረት ላይ የደረሰው አደጋ ደግሞ 4752 አደጋዎች የተመዘገቡ ሲሆን በአቃቂ ቃሊቲ ክፍለ ከተማ በ2014 በጀት ዓመት በ11 ወራቶች ብቻ 41 ሰው ሕይወቱን ሲያጣ በርካቶች አካል ጉዳተኞችም ሆነዋል። አብዛኛው ሰዎች ደግሞ ንብረታቸውን እንዳጡ የክፍለ ከተማው ትራፊክ ዲቪዥን ቢሮ ሪፖርት ያመለክታል። አደጋም ለመቀነስ ግባችን ማድረግ የምንነሳው በሰው ላይ የሚደርሱትን አደጋዎች ናቸው። እነዚህ አደጋዎችን ስንመለከት በእነዚህ በ11 ወር ውስጥ የደረሰ የትራፊክ አደጋ አጠቃላይ በክፍለ ከተማችን 41 የሰው ህይወት ጠፍተዋል። ከእነዚህ አደጋዎች ውስጥ ደግሞ 171 ከባድ የአካል ጉዳት ተከስተዋል። ሌላው 87 የሚሆን ደግሞ ቀላል ጉዳት ደርሰዋል። በአጠቃላይ በንብረት ላይ 1457 አደጋዎች ተፈጽመዋል። እነዚህም በአጠቃላይ ስንደምር 1756 እንደ አቃቂ ቃሊቲ ክፍለ ከተማ ደርሷል
11 ወር የበጋ ስራ ላይ ማለት ነው። በርግጥም አደጋን ካደጋ ማበላለጥ ባይቻልም በበጋ ወቅት ከሚደርሱ አደጋዎች በላይ በተለየ በክረምት ወቅት የሚደርሱ አደጋዎች እጅጉን የከፉ እንደሚሆኑ ይነገራል። አደጋ ዞሮ ዞሮ አደጋ ነው። የክረምትና የበጋ የምንለው ነገር አይደለም። የሚያቀው አደጋው የደረሰበት ሰው ነው። ቦክስ ሲያርፍበት ያው ሰጪው ሳይሆን ተቀባዩ ነው ህመሙን ይሰማና ፔን ይሰማ። የክረምት የበጋ አደጋ ብለን አንለውም። በክረምት የሚደርሱ አደጋዎች ግን ትንሽ ያው ከቅዝቃዜም ጋር ከአየሩ ሁኔታ ጋር የሚያርፍበት መሬትም እንትን የለውም። ስለዚህ የሚደርሰውም አደጋ በመከለል በጭጋግ በምናምን ስለሆነ የከፋ የሚያደርገው በክረምት የሚደርሱ አደጋ የከፋ ያደርገዋል። ለእነዚህ አደጋዎች መከሰት ደግሞ ወራቶች በራሳቸው ይዘውት የሚመጡ ተፈጥሯዊ ችግር ቢኖርም በአብዛኛው ግን በአሽከርካሪውና በእግረኛው ላይ የሚታዩ ግዴለሽነቶች ይጠቀሳሉ። እግረኞች የእግረኛ መተላለፊያ ቦታዎችን ጠብቆ ያለመሻገርና በዘፈቀደ በማንኛውም ቦታ አደባባዮችን ጭምር ገብቶ የመሻገር የመንቀሳቀስ ሁኔታዎች በስፋት ይስተዋላሉ። ይህም የራሱ ለትራፊክ አደጋ በመበራከት የራሱ አስተዋጽኦ ይኖረዋል። አሽከርካሪዎችም ለእግረኞች ቅድሚያ ሰጥቶ መታለፍ ባለባቸው ቦታዎች ላይ ቅድሚያ ሰጥቶ ያለማሽከርከር ሁኔታዎች ይታያል። ይሄ ብቻ ሳይሆን ተሽከርካሪ ለተሽከርካሪም ቅድሚያ የትኛው ይገባዋል የሚለውን ነገር ጠብቆ ሕግ አክብሮ ከማሳለፍና ተራን ጠብቆ ከመንቀሳቀስ ይልቅ ተሽቀዳድሞ የማለፍና የመሄድ ሁኔታዎች በስፋት ይስተዋላሉ። በዚህ ምክንያት የትራፊክ መጨናነቅ ይፈጠራል። ከዛም ውጪ ትራፊክ አደጋ ሊከሰትባቸው የሚችልባቸው ሁኔታዎች ሰፊ ናቸው። ከተሽከርካሪ አንጻር ስናስበው የቴክኒክ ጉለታቸው ያልተሟሉ፣ ለምሳሌ በክረምት ወቅት ጎማቸው ሊሾ የሆኑ፣ የዝናብ መጥረጊያ ያልተሟላ፣ መስታወት ሰባራ፣ እነዚህ ነገሮችን ስናስብ ለአደጋ የሚያጋልጡ ናቸው አሽከርካሪ። ምክንያቱም ቦሎ ሲያመጡ በተለያየ መልኩ ቦሎ ይመጣል። በእነዚህ ስህተት ደግሞ በአንዳንድ አካላት በሚፈጽሙ ጥቃቅን ስህተቶች የሚደርሰው አደጋ ከፍተኛ ነው የሚሆነው። ፍሬን እምቢ ካለው መኪና እምቢ ሊለው ይችላል። የተበላሸው መንገዶች በውሃ የመሸፈን ሁኔታ አለ። በዛ በተለመደው መንገድ ላይ ሲሄድ የተበላሸው መንገድ ውሃ ሞልቶ ካገኘው ያንን ቦታ ላይ ማለፍ ወይም ደግሞ አማራጭ መንገድ ለመፈለግ ከእግረኛ የመውጣት ነገር አለ። እግረኛ ስንመለከት ደግሞ በክረምት ወቅት ጃንጥላዎችን ተከልሎ መንገድ አለማቋረጥ፣ በዝናብና በሚሄዱበት ሰዓት በጃኬት ተከልለው የሚሄዱበት ሁኔታዎች አሉ። እነዚህ ነገሮች ቶሎ ብሎ ለመጠለል ብሎ መንገዱን በሩጫ የማቋረጥ ነገር አለ። በተከለለ መኪና ማቋረጥ አለ። ቶሎ ደርሳለሁ ከሚል ታክሲ ለመጠበቅ መሀል መንገድ ቆሞ ለመደረብ አለ። ይህም ብቻ ሳይሆን የመንገዶች መቆፋፈርና የመንገድ ዳር መብራቶች አለመኖርና ያሉትም ያለመስራታቸው በክረምት ወራት ለሚከሰተው አስከፊ አደጋ እንደ ምክንያት ይጠቀሳሉ። ለመኪናም ለሰውም ምቹ አይደለም። በተለይ ከሰላም ህንፃ ጀምረህ እስከ ማሰልጠኛ እንዲሁም ደግሞ ከአቦ አደባባይ ጀምረህ እስከ ከአዲስኮ አደባባይ ድረስ በተለይ ዝናብ ከዘነበ በቃ እጅግ በጣም ድብልቅልቁ ነው የሚወጣው የተሽከርካሪ ክላክስ ድምፅ። ችግሩን እያወቁም ያው አሽከርካሪዎች ትዕግስት የላቸውም። እኔ ልለፍ እኔ ልለፍ በሚል በርካታ እግረኞች እየተጎዱ ነው ያለው። እንደ ምሳሌ ማነሳው ከመብራት ጋር ተያይዞ ትናንትና ማታ ባልታወቀ ሰዓት አንድ ሞት ተፈጽሟል። እሱ ሞት የተፈጸመው አቦ ቤተክርስቲያን አካባቢ ነው። እኔ በህይወት ዘመኔ በእንደዚህ ትራፊክ ብዙ ጊዜ አሳልፍ ያለው እንደዚህ አደጋ ገጥሞን አያውቅም። ምክንያቱም አንድ የሰው ልጅ እዛ ቦታ ላይ ሞቶ ስጋው ፌስታል ሊሞላ እንኳን አልቻለም ማለት ከዚህ በታች ያለችውን ፓርትና የአንድ እግሩን ከዚህ በታች ያለውን ያገኘ ነው። ይሄ ምንድን ነው? መብራት ስለሌለ አንዱ ገጭቶት ሄዷል። ነገር ግን ሌሎች ከሱ ኋላ ሲከተሉት የነበሩት መኪና ሲሄዱበት ነው ያደሩት። ልብሱንና አስፋልቱን መለየት እስኪሳን ድረስ ከየቦታው ላይ ነበረ ይሄ የሰው ልጅ አካል ተበጣጥሶ ስንለቅም የነበረውና መብራት ቢኖር ኖሮ የመንገድ ዳር መብራት ቢኖር ኖሮ ቢያንስ አስክሬንም ክብር አለው። ያንን ክብር አግኝቶ ባለሙያው ደርሶ ከቦታው ላይ እናነሳው ነበር። አሁን ግን ማንነቱ በማይለይ መልኩ በዚህ አይነት እኔ በህይወት ዘመኔ እንደዚህ አይነት የትራፊክ አደጋ አጋጥሞኝ አያውቅም። ስለዚህም በክረምት ወቅት የሚደርሰውን የትራፊክ አደጋ አንጻራዊ በሆነ መንገድ መከላከል እንዲቻል በመንገዶች መቆፋፈር ላይ የሚታዩ ችግሮችን በጊዜያዊነትም ሆነ በዘላቂነት መፍትሄ ሊሰጥባቸው ይገባልና የሚመለከተው አካል ትኩረት ሰጥቶ በመስራትና የመንገዶችን ደህንነት ማረጋገጥ የግድ ይለዋል። ከአስፋልት መንገድ ጥገናዎች ጋር በተያያዘ ሰፊ ስራዎች ይሰራ ቆይቷል። በአጠቃላይ መንገድ ጥገና በአስፋልትም በኮብልስቶን መንገድም በጠጠር መንገድ ደረጃም በተለያየ በሌላ መንገድ የመንገድ ደረጃ ያሉትን ጭምር ጥገና ስራዎቹን ለማከናወን በልዩ ሁኔታ ሲሰራ ቆይቷል። ከአስፋልት መንገድ ጋር በተያያዘ እስካሁን ድረስ ወደ 84 ኪሎ ሜትር የሚሸፍን የአስፋልት መንገድ ጥገና አከናውነናል። ይህ ጥገና ስራ
በተወሰነ ደረጃ በጣም የተጎዱ መንገዶችን በሪሃቢሊቴሽን ደረጃ በሚባል ደረጃ የተበላሸውን አስፋልት ክፍል አንስቶ ሙሉ በሙሉ እንደ አዲስ በመስራት የተከናወነ ጥገና ስራዎች አሉ። በሌላ መንገድ ደግሞ የፖቶል ብለምን ለያቸውን ተቦረቦሩ ቦታዎችን ለይቶ የመጠገን ስራዎችን ጨምሮ በርካታ ስራዎች ናቸው ሲሰሩ የቆዩት። የጥገና ስራችን እስካሁን ድረስ ባለው ሂደት ከ100 እስከ 130 ኪሎ ሜትር የሚደርስ የአስፋልት መንገድ ጥገና ባለፉት 2-3 ዓመታት ውስጥ ስናከናውን ቆይተናል በየአመቱ። ነገር ግን በብዛኛው በከተማችን ውስጥ ያሉ መንገዶች የላይፍ ታይማቸው የዲዛይን ላይፍ ታይማቸው በጣም ረጅም ጊዜ ያገለገሉ ከመሆኑ ጋር ተያይዞ በርካታ መንገዶች በመልሶ ግንባታ ደረጃ መገንባት መሰራት ያለባቸው ናቸው። ይሄ አንድ ጉዳይ ሆኖ በሌላ በኩል ደግሞ በግንባታ ሂደት ላይ ያሉ መንገዶች አሉ። ሌሎች ደግሞ የመንገድ ግንባታ ጥያቄ ህብረተሰብ ጥያቄ ያለባቸው ቦታዎች አሉና እነዚህን አጣጥሞ ፕራይቬታይዝ አድርጎ በጀትም ትልቅ በጀት የሚጠይቅ ስለሆነ የመንገድ ግንባታ ስራ ይሄንን ሁሉ አካቶ መስራት የግድም የሆነባቸው ሁኔታዎች አሉና እነዚህን ታሳቢ አድርገን እየሰራን ያለንበት ሁኔታ አለ። ነገር ግን የጥገና ስራዎቻችን ካለው የመንገድ ጥገና ፍላጎት አንጻር ሲታይ በፊል በሚፈልገው ደረጃ ነው ብሎ ማለት አይቻልም። ምክንያቱም አብዛኞቹ ቦታዎች ላይ መንገድ ጉዳት የደረሰባቸው ቦታዎች ሰፊ ናቸው። ያለው የበጀት ወሰንነት ይኖራል። ከዛ ውጪም ደግሞ ሌሎች በርካታ ምክንያቶች ይኖራሉ ለስራዎቹን ሙሉ በሙሉ ለመሸፈን የሚያስቸግሩ። በህብረተሰቡ በኩል ግን ያሉና መስተካከል ያለባቸው ብለን ምንላቸው ጉዳዮች መንገዶቻችን በከፍተኛ ሁኔታ ለብልሽት የተጋለጡ ያሉት አገልግሎት መስጠት የሚገባቸውን እድሜ ያህል እየሰጡ አይደለም። ይሄ ከመንገድ ሀብት አጠቃቀም አያያዛችን እንክብካቤያችን ጋር ያሉ የሚታዩ ጉድለት ነው። እንግዲህ ያው መንገድ የሁሉም ህብረተሰብ የጋራ መጠቀሚያ ነው ብለን ነው የምንለው። ደግሞም ይሄንን ህብረተሰቡ ይገነዘበዋል። ነገር ግን ሀብቱን በሚገባ ከመጠበቅ አንጻር ግን በመንገድ አካላት ላይ የሚደረጉ ነገሮችን በቸልተኝነት የማለፍ ሁኔታዎች ይታያሉ እና ይሄ ለመንገድ መበላሸት ትልቅ አስተዋጽኦ አለው። በእኛ በኩል ግን ቀደም ብዬ እንደገለጽኩት ሰፊ ስራዎች ሲሰሩ ነው የቆዩት የነበረው። ከድሬኔጅ መስመር ጽዳትና ጥገና አንጻር ከመንገድ ጥገና አንጻር ሰፊ ስራዎች ሲሰሩ ቆይቷል። ህገወጥ ተግባራትን በመከላከል በኩል በርካታ ስራዎች ተሰርተዋል። ነገር ግን ችግሮቹ አሁንም የዘለቁ ስለሆነ የጋራ የተባበረ ስራዎች መስራትና ውጤት ማምጣት ይተበቀብናል። በከተማችን አዲስ አበባ ተንቀሳቅሰን ያነጋገርናቸው ግረኞችና አሽከርካሪዎችም መጪውን ክረምት የሰውን ህይወት እየቀጠፈ ከሚገኘው የትራፊክ አደጋ በማስተዋልና በጥንቃቄ በመንቀሳቀስና በማሽከርከር ራሳችንን መጠበቅ ይኖርብናል በማለት ይገልጻሉ። በዋናነት በቃ ያው የተሽከርካሪውን ነገር መጠበቅ ነው። ፍሬን፣ ጎማ፣ ዝናብ መረጊያዎችን እነዚህ ነገሮችን ማስተካከል ወሳኝ ነው። ያው ከተማችን ላይ መኪኖች በመብዛታቸው በጣም ብዙ መኪኖች አሉ። ስለዚህ እኛ ደግሞ ህይወት ስለሆነ የሚቀድመው፣ ስለዚህ እኛ ደግሞ ጥንቃቄን ታይማችንም ቢሄድብንም ብዙ ክፍተቶች ቢኖሩትም ግን ህይወት ስለሚቀድም በተቻለን መጠን በተለይ እግረኞች አይተን በመሻገር እንደገና ደግሞ በቃ አስተውለን ነገሮችን በማይዣን ጥላ እንኳን ኢቭን በምንይዝበት ሰዓት በቃ ጥንቃቄዎችን በማድረግ እቺን ክረምት እንደ በፊቱ አደጋው ለመቀ ለመቀነስ ከ2013-2014 ክረምት አደጋውን ለመቀነስ እግረኞች ማስተዋል አለባቸው ብዬ አስባለሁ። መኪና በሮጠ ቁጥር ስትሮጥ እንደ ድሮ አይደለም እንደ በጋው። አሁን ጭቃ ላይ እና አስፋልት ላይ ይለያያል። ተንሸራቶ ላይ ይመታው ሄዱ። ሁሉም ሰው ራሱን ጠብቆ ማሽከርከር አለበት። በጣም ተጠንቅቀው እንዲነዱ አሽከርካሪዎችን ብቻ ሳይሆን አንዳንድ እግረኛም ማለት ነው። ትልቁን ሸክም ያዘ ሹፌር ነው። በሚቀጥለው ደግሞ ለምን እግረኛው መጠንቀቅ ያለበት ብዬ ነው ማስበው። በየጊዜው የሚደርሰውን የአደጋውን አስከፊነት ግንዛቤ ውስጥ በማስገባት እየደረሰ ያለውንና ሊደርስ የሚችለውን አደጋ ለመከላከልና ለመቀነስ በመጪው ክረምት ካለፈው 2013 ዓ ም ተሞክሮ በመውሰድ የተለያዩ ጥረቶች እየተደረጉ እንደሚገኝ ተነግሯል። ከዚህ ወር ጀምረን በምናገኛቸው በተለይ ለአደጋ ስጋት የሆኑ ቦታዎች ላይ በተለይ አሁን አቃቂ ውስጥ የተመረቀ መንገድ አለ። ያ መንገድ ህብረተሰቡ አለመደው ህገ ወጥ አካሄድ ነው የሚካሄድበት። እዚህ ቦታ ላይ ትራፊክ ብቻው ምንም ስለማያደርግ ወደሮችን በማነጋገር አቃቂ መንግስት ከሚባል ትምህርት ቤት ጋር በመሆን የባለፈው ቅዳሜ የፊታችን ያለፈው ቅዳሜ 27 ተማሪዎችን በማስመረቅ ወደ ስራ አስገብተናል። እነዚህ ተማሪዎች ምንድን ነው ከትምህርት ገበታቸው ላይ ሆነው ህብረተሰቡን የዛ አካባቢ ህብረተሰብን የመንገድ የማቋረጥ ሂደትን ያሳልጡልናል። ስለዚህ አንድ ነገር ወሰዱልን ማለት ነው። ሌሎች በጎ ፈቃደኞችን በየአካባቢ ያሉት
ይህን ስራ ያከናውናሉ። እዚህ ላይ ግን ትልቁን ድርሻ የሚወስደው በተለይ ከኛ ጋር አሁን በዚህ በሰኔና በግንቦት ወር ውጤት ያመጣንበት የትራፊክ ማኔጅመንት አባላት እና አመራሩ ከኛ ጋር በሳምንት 3 ቀን እየተቀናጀን ቀንም ማታም አደጋ የሚበዛባቸው ቦታዎች ላይ በመነጋገር የት ነበር የሚበዛው የሚለውን ነገር እንለያለን። ከነሱ አባላትና አመራር ጋር ሆነን ከትራፊክ ማኔጅመንትና አመራር ጋር ሆነን የበጋራ ስራ የክረምት ስራ እንቅስቃሴን ካሁኑ ጀምረናል። ይሄ ነገር ቀጣይም ይቀጥላል። በተለይ አሁን እነዚህ የቆሙ ተሽከርካሪዎችን ለማስነሳት ከወረዳ ደንብ ማስከበር ስርዓት ጋር ከነሱም ጋር በመሆን ከነገ ጀምሮ የምንጀምራቸው ስራዎች አሉ። ይሄ የሚያሳየው ምንድነው? ከወዲሁ የክረምት ስራን እኛም አየሩን እየለመድ ነው እንሄዳለን፣ ስራውንም እየተለማመድ እንሄዳለን። አጋዥ ኃይሎችን በጋራ የማቀናጀትና ተቀናጅተን ውጤት የማምጣት ስራ ጀምረናል። ከክረምቱ ጋር ብቻ ተያይዞ ብቻ ሳይሆን ከበጋው ጀምሮ ነው የኛ ስራ። ምክንያቱም ክረምት ላይ ምን አይነት ጫና እንደሚኖር ባለፉት አመታት ተሞክሮች እናውቀዋለን። ተቋሙም ያው የሙያ ተቋም ስለሆነ ከዚህ ጋር በተያያዘ መጠን በርካታ ነገሮችን ቀድሞ እየተሰራ ያለባቸው ሁኔታዎች አሉ። አሁን ባለው ሁኔታ ላይ ቅድም እንደተባለው በግንባታ የተከናወነባቸው ባሉ የመንገድ ክፍሎች ላይ ተገቢው ምልክቶች ተቀምጠው አደጋዎች እንዳይፈጠሩ ጥንቃቄ ይደረጋል። በአብዛኛው ጊዜ በክረምት ወራት ላይ የመንገድ ግንባታ ስራዎች የማይከናወኑ ከመሆኑ ጋር ተያይዞ በተቻለ መጠን ሳይቶች ለትራፊክ እንቅስቃሴ ምቹ በሚሆኑባቸው ሁኔታዎች እንዲሆኑ የማድረግ ስራዎች አሁንም እየተሰራ ያሉ ስራዎች አሉ። እነዚህ ተጠናክረው የሚቀጥሉ ይሆናል። በአጠቃላይ በክረምት ውስጥ ሊከሰቱ የሚችሉ ችግሮችን በልዩ ሁኔታ ተከታትሎ ለመፍታት የሚያስችል ራሱን የቻለ ታስክ ፎርስ ተቋቁሟል። ዝግጁ የሆነ የስራ ክፍል አለን። ኤኒ ችግሮች ሲኖሩ ጥቆማዎች እንደደረሱ ቀጥታ ወደዛ ሄደን ችግሮቹን ሶልቭ ለማድረግ ጥረት እያደረግን ያለ ነው። በተለያዩ መገናኛ ዘዴዎች ለህብረተሰቡ መረጃዎች አዌርነስ ለመፍጠር የሚያስችል ግንዛቤ መፍጠር የሚያስችሉ መረጃዎችን በተለያዩ የሚዲያ አማራጮች በተለያዩ የኮሚኒኬሽን አግባቦች ስንሰጥ ቆይተናል። በዚህም በተወሰነ ደረጃ ለውጥ የመጣባቸው ሁኔታዎች አይተናል። ነገር ግን ደግሞ ለውጡ በሚፈለገው ደረጃ መጥቷል ለማለት አያስደፍርም እና የበለጠ ይህንን በኛ በኩል ማጠናክረን የምንሄድበት ነገር ነው የሚሆነው። አሁን የጀመርናቸው እንደዚህ አይነት ስራዎችን የበለጠ አጠናክረን ስንቀጥል ህብረተሰቡም ደግሞ የመንገዱ ባለቤት እኔ ነኝ ብሎ በትክክል ከልብ ተቀብሎት በጋራ መስራት ሲጀምር ብዙ ችግሮቻችን ይፈታሉ ብለን ተስፋ እናደርጋለን። ለነገ ተብሎ ጊዜ የማይሰጠውን ትኩረትና ጥንቃቄ ከሚሻው የመንገድ ላይ የትራፊክ አደጋም በተለይም ከበጋው በበለጠ በክረምት ወራት ራሳችንና ቤተሰቦቻችንን መጠበቅ ይኖርብናል እያልን በቀጣዮች መልእክት ተሰናበትን። ሰላም። ተሽከርካሪዎች በዝናብ በሚዘንብበት ወቅት አንደኛ ከኋላ ለሚመጣው ተሽከርካሪ በርቀት እንዲታየው አዛርዱን አብርቶ እንዲሄድ ጭጋጋማ ሊሆን ስለሚችል፣ ሁለተኛ ጎርፍ ባለባቸው አካባቢዎች ላይ ከነበረበት ፍጥነት ቀንሶ ስለሚሄድ በሚቀንስበት ወቅት ከኋላ ለሚከተለው መኪና ምልክት ማሳየት ነው። ሶስተኛ አማራጮችን ሲጠቀም ወይም ደግሞ በፍጥነት በሚሄድበት ሰዓት ከክረምት ወቅት ሊጠቀምበት የሚችለውን ፍጥነት ብቻ መጠቀም ነው። በጣም አደጋው እየከፋ ነው፣ ከአመት አመት እየጨመረ ስለሆነ መንግስትም ህዝብም ተቀናጅቶ ይህንን የትራፊክ አደጋ ሁላችንም በጋራ ብንቀንሰው እላለሁኝ። አዳዲስም ተገንብተውም ያሉ መንገዶች የሚገባቸውን አገልግሎት ሰጥተው በትክክለኛ ጥገና ዘመናቸው ላይ ሳይደርሱ ጭምር ለብልሽት ሊጋለጡ የሚችሉባቸው ሁኔታዎች በስፋት እያየን ያለንባቸው ሁኔታዎች አሉና ይህንን ተቀናጅተን ካላደረግን ውጤት ማምጣት አይቻልም። ስለዚህ ዋነኛው ነገር መንገዶቻችን ለታለመላቸው ዓላማ እንዲውሉ ተገቢውን ክትትልና ቁጥጥር ማድረግ ያስፈልጋል። ይህን በጋራ ተቀናጅተን መስራት ያለብን አሽከርካሪዎችም እግረኞችም የትራፊክ ህግና ደንብን አክብሮ መንቀሳቀስም ለዚህ ትራፊክ አደጋን ለመቀነስ በሚደረገው ጥረት ውስጥ ከፍተኛ ሚና ስላለው ይህንንም የድርሻቸው እንዲወጡ ለማለት ነው። Second, second, cast, cast.
የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት አቦታ እንድንደርስ የማሽከርከር ብቃት ልምዱ የዶላችው ከንቱ አትምዱ ካደንዛሽ እስካልኮርቅን እናሽከርክር ተጠቅቀን ድካም ክልፎ ሳቢዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንደስ